سلام سلام تين استلن ودي شجر تايمز بيت سبوتش عندما نلاشو إلى ترابو ترى سمن تكن ولا تشاسرا سدست تام تمرات يا شجر تايمز يمرجات أنا كروتشاتشن إنه هو بساعات شو متوال ولا تو يمرجات أنا كروتشاتشن دثلا مدى وقتها غير قد دوتشل بزرزر يمن أسد مدى أشوالال بهاجراتشن كتسمو وقتها على دي سمرجوش مكاكل تكتة تشور سنة تبوتش جنيو بطل وانا أنا تبوتش الناس توقع شو يا إثيوبيا ترى لوتش مكتل تكلا تام جورشوم جنرال أبو تادسا يا إثيوبيا ترى توتش بكربو باكا بباتشن يتسباسب يتملكتنو لأن زيت ترى توتشاتشن يميك بونز جيت يا درجن نكنيا لنسلو تناغروال يا جنرال أبو تادسا نجيجر بتنكراتشن بزرزر يمن ناس ما تشونال يا أمريكا تور كإثيوبيا من جستجرا بجرا لمسرات يمشلون سب من تمفر متسم توال كزجر بتي يازم يتسمو مرجوتشن بزرزر نسمعل يا إثيوبيا يرال جيج استراتيجيك ناتشيو تبالو يا أيرال تد كوتشن بتلانت نالت مركبو تسم توال النزيه يا أيرال تد كوتش كيت تجنيو زجيجتوس لمانو بزجو دلهم يمرجات نكراتشن زرزر يلا هاتا يم أجراتشونال ليلوشم يا أجراتشن وقت أجوداتشن دزيم كبار مارم يتسمو راديس كوداتشن بزرزر يمن ناس دمتاتشونال إن دزلم دو يسمعتشون أبراتشون دتكويو باكروز كابزن. لا شجر تايم ساديشون أشوف سبسكرايب يادرك أشوف ولا جنات أشوف دتاتنا كرو. أستاوسن أشوف ولا كدامي قد أشوف نامرا. የጦራሎች ምክትል ጠቅላይ ታማጆር ሹም ጀነራል አባ ታደሰ የኢትዮጵያ ጠላቶች በቅርቡ በዙራችን እየከበቡን እየተሰባሰቡ ይገኛሉ ለዚህ ከበባ የሚመጥን ወታደራዊ ዝግጅት ያደረግን እንገኛለን ሲሉ ተደምጠዋል በጦራሎች ምክትል ጠቅላይ ታማጆር ሹም ጀነራል አባ ታደሰ የተመራ የከፍተኛ አመራሮች ልዑክ በዋሸርባ የሚገኘውን የመካናይዝድ ጦር ኃይልን መጎብኘታቸው ተሰምቷል የልዑካን ቡድኑ የመካናይዝድ ኃይሉን የስልጣና ሂደት የተመለከተ ሲሆን ከመልከታ በኋላ የጦራሎች ምክትል ጠቅላይ ታማጆር ሹም ጀነራል አባ ታደሰ መልእክት አስተላልፈዋል ጀነራል አባ ታደሰ በዚህ ወቅት እንዳሉት ከሆነ ለኢትዮጵያ እድገት እንቅፋት ለመፍጠር የሚጥሩ አካባቢያችን ያሉ ታሪካዊ ጥላቶቻችንና አዳዲስ ኃይሎች እየተሰባሰቡ እንዳለ እየተመለከተን እንገኛለን ማለታቸውን የኢትዮጵያ ሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ያሰፈረው መረጃ ያሳያል። ጀነራል አባ ታደሰ እነዚህ ጥላቶች ያሏቸው ኃይሎች ምን ሊያደርጉ እንደሚችሉ በቅርበት እየተከታተልን እንገኛለን ያሉ ሲሆን ሀገራችን ኢትዮጵያ የማንንም ሀገር ብሔራዊ ጥቅም መንካት ተገቢ አለመሆኑን በማመን በዘመኗ የሌላ ሀገር አንዳችም ብሔራዊ ጥቅም ነክታ አታውቅም አሁንም አትነካም ከዚህ ቀደም የመጣንበት ታሪኳም አይደለም ሲሉ ተናግረዋል። ጀነራል አባ ታደሰ የሌላን ሀገር ብሔራዊ ጥቅም እንደማንነካ ሁሉኛም የሀገራችንን ብሔራዊ ጥቅም አሳልፈን አንሰጥም ያሉት ምክትል ጠቅላይ ታማጆር ሹሙ ለሀገራችን ሁለንተና ብሔራዊ ጥቅም እንደውትሮ ሁሉ ዛሬም ዘብ እንቆማለን ሲሉ ነው የገለጹት። የኢትዮጵያ ሀገር መከላከያ ሰራዊት በዋሸራ በሚገኘው የመካናይዝድ ጦር ኃይልም ዘመናዊነትን በመከተል ኢትዮጵያን በሚመጥና ትልቅ የጀመራችሁትን ስልጠና በማዳበር እንደዚህ ወቅታዊ ትኩረት በመስጠት በአዳዲስ እና ዘመናዊ ትጥቆቻችን ሙያ ብቃታችሁ ልታዳብሩና ልታረጋግጡ ይገባል ማለታቸው ነው የተሰማው። የኢትዮጵያ ሀገር መከላከያ ሰራዊት ምክትል ጠቅላይ ታማጆር ሹም ጀነራል አባ ታደሰ ለጦር ኃይሎች አባላት ባስተላለፉት መልእክት በስነ ልቦና ዝግጁነት ብቁ በመሆን ለሀገራችን ኢትዮጵያ ብሔራዊ ጥቅምና ክብር መረጋገጥ ሲባል የምትወስዱትን ሙያ ስልጠና በፍጥነት ማጠናቀቅና ለሚሰጣችሁ ማንኛውም ግዳጅ ዝግጁ መሆን ይጠበቅባችኋል ሲሉ አጽንኦት ሰጥተዋል። ከጀነራል አባ ታደሰ በተጨማሪ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ወታደራዊ ጉዳዮች አማካሪ የሆኑት ሌተናል ጀነራል አለምሸት ደግፌም በተመሳሳይ በኢትዮጵያ በተለያዩ አካባቢዎች ጠላቶቻችን እየተሰባሰቡ ይገኛል ሲሉ መናገራቸው ይታወሳል። የመከላከያ ሰራዊት አዛዥነትና ስታፍ ኮሌጅ ለዘጠነኛ ዙር በአጭር ኮርስ ያሰለጥናቸውን ከፍተኛ መኮንኖች ጥር 4 ቀን 2016 ዓ ም ለተቀዳሜ ሲያስመርቅ በስነ ስርዓቱ ላይ የተገኙት ሌተና ጀነራል አለምሸት ደግፌ የሀገራችንን ሰላምና ልማትን የማይፈልጉ ኃይሎችን እኩይ ዓላማ ለማክሸፍ ሰራዊቱ ዝግጅነቱን አጠናክሮ ቀጥሏል ሲሉ መናገራቸው ይታወቃል። የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ የሆኑት ሌተና ጀነራል አለምሸት ደግፌ የሀገራችን ተረካቢ ጠላቶች እያሳዩት ያለው መሰባሰብና በውስጥ ጉዳያችን ላይ ብቻ እንድናተኩር እየሰሩት ያለውን ድብቅ ሴራ አስቀድመን በመንቃት ለብሔራዊ ጥቅማችን በጋራ መቆም ይገባል ሲሉ የገለጹ ሲሆን ሌተና ጀነራል አለምሸት ደግፌ የመከላከያ ሰራዊት እንደ ወትሮ በምድርም በአየር ላይም ያለውን ዝግጅነት የማረጋገጥ ስራዎች እየሰራ ይገኛል ሲሉ ነው የጠቆሙት። ከጀነራሉ ንግግር ማግስት የኢትዮጵያ ባህር ኃይል በአዲስ መልኩ ከተቋቋመ በኋላ ጃንሜዳ አካባቢ ጠቅላይ ዞን ለመገንባት ዝግጅቱን ስለማጠናቀቁ ይፋ ተደርጓል። በአዲስ አበባ ጃንሜዳ አካባቢ የሚገነባው የባህር ኃይል ጠቅላይ መምሪያ የግንባታ ስራ ተጀምረዋል። በጃንሜዳ የሚገነባው የባህር ኃይል ጠቅላይ መምሪያ ስራ ያስጀመሩት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተና ጀነራል ደስታ ብቼና የኢትዮጵያ ባህር ኃይል አዛዥ ተወካይ ሬድ አድሚራል ናስር አባዲጋ ናቸው። የጠቅላይ መምሪያውን ግንባታ አስመልክቶና ህንፃውን የሚያርፍበት ቦታ ዲዛይን በመሐንዲስ ኮንስትራክሽን ሙያተኞች ገለጻ የቀረበ ሲሆን በቀረበው ዲዛይን ላይ የተለያዩ ሀሳቦችና አስተያየቶችን ተሰጥተዋል። የለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን አምራቸው የኢፌድሪ አየር ኃይል እጅግ ስትራቴጂክ የተባለላቸውን የአየር ኃይል ትጥቆች መረከቡ ተሰምተዋል። አየር ኃይል የመጀመሪያ ዙር የሱ-30 ተዋጊ ጀቶች እና የስትራቴጂክ ሰው አልባ ተዋጊ አውሮፕላኖችን መረከቡን በትናንትናው ዕለት ይፋ አድርጓል። በርክክቡ ስነ ስርዓት ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዓለማችን ላይ ተመራጭ የሆኑትን የሱ-30 እና የስትራቴጂክ ሰው አልባ አውሮፕላን ባለቤት በመሆናችን በሀገራችን ላይ ሊቃጡ የሚሞክሩ ጥቃቶችን ለማክሸፍ ወሳኝ ሲሉ ገልጸዋል። የአምስተኛ ትውልድ አካል የሆኑትና ዘመናዊ ተዋጊ አውሮፕላኖች
ሮኬቶችን እንደዚሁም ስትራቴጂክ ስዋርባ አውሮፕላኖች ወይንም ድሮኖች አየራይሉን የማዘመን አንዱ አካል ሰለሞናቸው ነው ፊልድ ማርሻል ብርሃኑ ጁላ የተቆመው። የኢትዮጵያን የአየር ክልል ከማንኛውም ጥቃት ሊከላከሉ የሚችሉ ዘመናዊ የውጊያ ተጠቆችን መታጠቅ ስራ ተጠናክሮ እንደሚቀጥልም ኢታማዦር ሹም ገልጸዋል። ዘመን ተሻጋሪ አየር ኃይል መገንባት እንቅስቃሴው ተጠናክሮ እንደሚቀጥል መግለጻቸውንም የመከላከያ ሰራዊት በይፋ የማብራሪ ትስስር ገጹ ላይ አስታውቋል። የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው አየር ኃይሉ በሰለጠነ የሰው ኃይል በትጥቅና በውጊያ መሰረተ ልማት መጠናከሩን ጠቁመዋል። ተቋሙ የተረከባቸው ዘመናዊ የጦር ጀቶች በተመሳሳይ ጊዜ በአየርና በምድር ላይ ያለ የጠላት ኢላማን ማውደም የሚችል መሆኑን በመግለጽ ዘመናዊ የሰው አልባ አውሮፕላኖችም የጠላትን ኢላማ የማይስቱ መሆናቸውን ነው የገለጹት። የለሱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። የአሜሪካ መንግስት በኢትዮጵያ የተከበሩ ፈንጆችን ለማክሸፍ ከመከላከያ ሰራዊት ጋር በትብብር እየሰራ መሆኑን አስታውቋል። በኢትዮጵያ ከተካሄደ ጦርነት ጋር ተያይዞ የተከበሩ ፈንጆችና የከባድ ጦር መሳሪያዎች የንጹሃን ዜጎች ህይወት መጥፋትን እያስከተለ መሆኑና አርሶ አደሮች ወደ እርሻ ስራቸው እንዳይመለሱ መደረጉን በኢትዮጵያ የአሜሪካን ኤምባሲ ለመገናኛ ብዙሃን በላከው መግለጫ አስታውቋል። በተጨማሪም የጦር መሳሪያ ቅሪቶቹ ለዕለት ተዕለት ክንውን ስጋት መፍጠራቸውና የቅድመ ተዋጊዎችን ትጥቅ ማስፈታት መበተንና መልሶ ማቋቋም ወይንም ዲዲአር ሂደት ላይ እንቅፋት ስለመፍጠ ተጠሩ ነው የተገለጸው። ይህንንም ለመቅረፍ በኢትዮጵያ የአሜሪካን ኤምባሲ የጸጥታ ትብብር ጽህፈት ቤትና አሜሪካ መከላከያ ዲፓርትመንት ከፌደራል መከላከያ ሰራዊትና ከኢትዮጵያ ፈንጂ አምካኝ ጽህፈት ቤት ጋር በመተባበር ጥር 6ና ጥር 7 2016 ዓ.ም ተተኳሾች ለማክሸፍ የመስክ ዳሰሳ ጥናት ማድረጋቸው ነው የተገለጸው። የዳሰሳ ጥናቱ የሲቪሎችን ደህንነትና የግብርና ምርታማነት ለማሻሻል በመላ ኢትዮጵያ በጦርነት ወቅት የቀሩ ተተኳሾችን መጠንን ለመለየት ይረዳል ተብሏል። የዚህ ትብብር ዋና ዓላማ የሚያስፈልጉ ነገሮች ለኢትዮጵያ ፈንጂ አምካኝ ጽህፈት ቤት ማቅረብ መሆኑን የገለጸው መግለጫው በመጪዎቹ 6 ወራት ውስጥ መሳሪያዎችን የማቅረብ ስልጠናዎችን የመስጠትና ተጨማሪ ሀብቶችን የማቅረብ ስራ ይጀምራል ተብሏል። በኢትዮጵያ ጦርነት በተካሄደባቸው አካባቢዎች የተቀበሩና ጉዳት እያደረሱ ያሉ ፈንጂዎችን የማጽዳትና የማስወገድ ተግባር ሊፋጠን እንደሚገባና መንግስት ለፈንጂ ተጎጂዎች የማቋቋምና የታደሱ አገልግሎት ድጋፎችን ማቅረብ እንዳለበት የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ከዚህ ቀደም ማሳሰብ ይታወሳል። በአፋር በአማራና በትግራይ ክልሎች የተከሰተውን ጦርነት ተከትሎ ሲቪል ሰዎች በሚኖርባቸው አካባቢዎች በእርሻ በውሃ መቅጫና በገበያ ቦታዎች እንደዚሁም የትምህርት ወይም የጤና ተቋማትን የመሳሰሉ የዕለት ተዕለት መሰረታዊ ህይወት ወደሚከወንባቸው ስፍራዎች በሚወስዱ መንገዶች አካባቢ የተቀበሩ ፈንጂዎች፣ የተጣሉ ቦምቦች፣ የከባድ መሳሪያ ቅሪቶችና በቀላል ንክኪ የሚፈነዱ ሌሎች መሳሪያዎች በሰዎች ህይወት አካልና ንብረት ላይ ጉዳት እያደረሱ እንደሚገኝ የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም ባወጣው የምርመራ ሪፖርት ይፋ ማድረጉ የሚታወስ ነው። የዕለተ ረቡዕ ጥር 8 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንደቀጠሉ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራ። የሶማሌ ክልል ስራ አስፈጻሚ ምክር ቤት ውሳኔዎችን ማሳለፉ ተሰምቷል። የሶማሌ ክልል ስራ አስፈጻሚ ምክር ቤት የ2016 በጀት ዓመት 9ኛ መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፏል። በትላንትናው ዕለት በተካሄደው የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የክልሉ ርዕሰ መስተዳድር አቶ ሙስጠፊ ማህመድ ተገኝተዋል። ስራ አስፈጻሚ ምክር ቤቱ በወቅታዊ ሁኔታ ዙሪያ መወያየቱንም ከጅግጅጋ የተሰማ መረጃ ያሳያል። በዚህም በሶማሌ ክልል የሸበሌ ሪዞርት ፕሮጀክት የበጀት ድርሻ ላይ በሸበሌና ቁራይ ዞኖች የነዳጅ ቁፋሮ በሚከናወንባቸው ወረዳዎች በሚተገበሩ ልዩ ፕሮጀክቶች ላይ ውይይት አካሂደዋል። ምክር ቤቱ የክልሉ ጸጥታ ተቋማትን ማጠናከርና የክልሉ ሰራተኞች አስተዳደርና አገልግሎት አሰጣጥ መልሶ ማደራጃ እንደዚሁም ስደትን ለመከላከልና ለመቆጣጠር በተዘጋጁ የአሰራር ማሻሻያዎችና የአዳሪ ትምህርት ቤቶች መመስረቻ እንደዚሁም አስተዳደር አዋጅ ላይ ተወያይቶ የቀረቡትን አዋጆች ማጽደቁን የተሰማው። የትግራይ ክልል ግዚያዊ አስተዳደር በህገ መንግስት ጥሰት ክስ ቀርቦበታል ተብሏል። የትግራይ ክልል ግዚያዊ አስተዳደር ያወጣውን ደንብ ቁጥር 4 2016 የፌዴሬሽን ህገ መንግስት አራት አንቀጾች የሚቃረን ነው በሚል ለሰብአዊ መብቶች ኢትዮጵያ የተባለው ሀገር በቀል የሲቪክ ድርጅት አቤቱታ አቅርቧል። መቀመጫውን አዲስ አበባ ባደረገው የሲቪክ ድርጅቱ የትግራይ ክልል ግዚያዊ አስተዳደር ያወጣው ደንብ የህገ መንግስት ትርጉም እንዲሰጥበት ጉዳዩ ወደ ፌዴሬሽን ምክር ቤት እንዲላክ ለህገ መንግስት አጣሪ ጉባኤ የዳኝነት አቤቱታ አቅርቧል። ድርጅቱ የአቤቱታው መነሻ ግዚያዊ አስተዳደሩ ያወጣው ደንብ በፕሪቶሪያው የግጭት ማቆም ስምምነት ይህ ህገ መንግስታዊ ተብሎ የፈረሰው የክልሉ ምክር ቤት ያወጣቸው ህጎች ተፈጻሚነታቸው እንዲቀጥል ያደረገ በመሆኑ ነው ማለቱን የጀርመን ድምጽ ዘገባ አትተዋል። አቤቱታው በኢትዮጵያና በክልል ህጎች መሰረት የተቀጠሩ የሰለጠኑ ለአመታት ያገለገሉ የፖሊስ አባላት በትጥቅ ትግል አልተሳተፉም በሚል ከስራ ማባረሩን ወይንም ወደ ስራ እንዳይመለሱና ጡረታ መከልከላቸውን ይጠቅሳል። ህጉ የወጣው በፕሪቶሪያው ስምምነት መሰረት ህገ መንግስታዊ አይደለም በሚል በፈረሰው የክልሉ ምክር ቤት በመሆኑ ተፈጻሚ ሊሆን አይችልም ሲል የሲቪክ ድርጅቱ ጉዳዩን ለህገ መንግስት አጣሪ ጉባኤ አቅርቧል ተብሏል። ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለው የሲቪክ ድርጅት የህዝብ ግንኙነት ኃላፊ አቶ መብሬ ብርሃነ የትግራይ ክልል ምክር ቤት በወጣ አዋጅ መሰረት
የፕሪቶሪያውን የሰላም ስምምነት በመጣስ ከአንድ ሺህ በላይ የትግራይ ክልል ፖሊስ አባላት የነበሩ ሰዎች ከስራ ተባረው በችግር ላይ ይገኛሉ ሲሉ የቤተታውን መነሻ አስተውሰዋል። በክልሉ ወጥተው በነበረው ያስቸኳይ ጊዜ ህጎች ፍርደኛ ሆነው በስር ላይ የሚገኙ ሰዎች ወደ ፌደራል ሰበር ሰሚ ችሎት ድረስ በመሄድም ጭምር የግባይ መብታቸው እንዳይጠቀም የሚከለክል መሆኑን ሌላኛው ተጨማሪ ምክንያት ነውም ተብሏል። የትግራይ ክልል ግዛ አስተዳደር ይህንን ደንብ ሊያወጣ የቻለበት ምክንያት ከመንግስት ሰራተኞችና ከግል ሰራተኞች ጋር ተያይዘው የደሞዝ ጥያቄ በየጊዜው እየተጠየቁ ሲመጡ ይህንን በህግ አውጥተን ለምን አንገድበውም የሚል አቋም የወሰዱ ይመስለኛል ሲሉ አቶ መብርሄ መግለጻቸውን የዜና አውታሩ በዘገባው አትቷል። ህዳር 28 ቀን 2016 ዓ.ም በትግራይ ክልል ግዛ አስተዳደር ፕሬዝዳንትና አቶ ጌታቸው ረዳ የተፈረመው ከአስቸኳይ ጊዜ አዋጅ ህጎች ወደ መደበኛ ህግ ለመመለስ የወጣ የመሸጋገሪያ ደንብ በሚል የወጣው ህግ ወደ መደበኛ ህገ መንግስታዊ ስርዓት መመለስና የፕሪቶሪያ የሰላም ስምምነት መጠናከር ሊያግዝ የሚችል እርምጃ መውሰድ አስፈላጊ መሆኑን ስለታመነበት ይህ ደንብ መውጣቱን ይገልጻል። ወደ ሸገር ታይምስ ቤተሰቦች እለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ሆንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም እለታዊ ዜናዎች ሰዓታቸውን ጥብቆ ይቀጥላሉ። ለአሁኑ ስላደመጣችሁን አመሰግንን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።